የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል። ፕሮግራሞቹን በርግጠኝነት ይወዷቸዋልና ላይክ ማድረጉን ታዲያ እንዳይዘነጉ። የተለያዩ አዝናኝ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን ሰብስክራይብ በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው። ናሁ ስፖርት ሳምንታዊ ዝግጅታችን እንደቀጠለ ነው የሚገኘው። ከተወሰኑ ማስታወቂያዎች በኋላ ተመልሰናል። አብራችሁን ስለምትሆኑ እጅግ በጣም ደስ ይለናል። ግርማቸው ነኝ፣ ፋሲል ረዲ ነኝ፣ ማሽናፊ ዘለለ አብረናችሁ ቆይታ እያደረግን ነው የምንገኘው። አዲሱ ዓመት የሰላም የጤና እንዲሆንላችሁ ተመኝተናል። ወደ ቀጣዩ ርዕሰ ጉዳያችን እንለፍ። ቀጣዩ ርዕሰ ጉዳያችን ክለቦች እንግዲህ የተለያዩ ተጫዋቾችን እያስፈረሙ ነው የሚገኙት። ተጫዋቾች ሲፈርሙ እኛ ሀገር ላይ እንዴት እንደሚፈርሙ ገበያችን ማን ነው የሚያተርፉት፣ ለክለቡ ምን ያህል እንደሆነ የሚመጡበት ዋጋ ምን ያህል እንደሆነ የሚታወቅ ነገር የለም። ብቻ ካሜሮን ጋና ከሆነ ይፈርማል እኛ ሀገር ችግር በምን መጣ እንዴት መጣ የሚለው ነገር አይጠየቅም። አሁን ደግሞ ክለቦች እያስፈረሙ ነው የሚገኙት። ኢትዮጵያ ቡና እግር ኳስ ክለብ አንድ ኡጋንዳዊ ግብ ጠባቂ አስፈርሟል። በጣም ሎጋ ነው፣ ደስ ይላል። ሃሪሰንን ይተካል ተብሎ ነው እየጠበቀ የሚገኘው። ዋቴንጋ በኢትዮጵያ ቡና እግር ኳስ ክለብ ውስጥ መፈረሙ እየተገለጸ ነው የሚገኘው። በኤልፓ ውስጥም አሪፍ አቋም ላይ ነበር አምና እንደምታስታውሱት። ይህ ተጫዋች ካሉሻ በጣም ጠንካራ እንደነበረ ማንሳት እንችላለን። የተጫዋች ወደ ጊዮርጊስ ላይመራ ነው የሚል ነገር ደግሞ በስፋት እየተነሳ ነበር የሚገኘው። አሁን ኢትዮጵያ ቡናዎች ጠቅልለው የራሳቸው ማድረጋቸው እየተገለጸ ነው። ሁለቱም ተጫዋቾች ሁለት ዓመት ፈርመዋል። አንዱ ኡጋንዳዊና አንድ ጋናዊ ተጫዋች ኢትዮጵያ ቡና አግኝቷል። ስለ እሱ እናንሳ። አዎ፣ ኢትዮጵያ ቡና እንግዲህ የ2010 ፕሪሚየር ሊግ ላይ ለዋንጫ ተፎካካሪ ከነበሩ ክለቦች ና መጨረሻ ላይ የራሱን እድል በራሱ የወሰነበት ና ከዋንጫ ፉክክሩ የወጣበት አጋጣሚ አይተናል። በ2010 የውድድር ዘመን ኢትዮጵያ ቡና ምን አሳየን ስትል አሁንም ለብሔራዊ ቡድን ድረስ እየጠቀመ ያለው አማኑኤል ዮሐንስን አሳይቶናል። ጥሩ የሚባል የአማካይ ስፍራ ተጫዋች ነው። መስዑድ መሐመድ በኢትዮጵያ ቡና እንዲተካ ያስቻለ ልጅ ነው። የአሰልጣኙ ዲዴ ጎሜዥ አሰለጣጠንም ምናልባት በደንብ የምንከተለው ከሆነ የተሻለ የሆነ የእግር ኳስ አብዮት በኢትዮጵያ ላይ ሊፈጥር የሚችል አይነት ስሜትም ይታይበታል ኢትዮጵያ ቡና ላይ ስትመጣ። ክረምቱ ላይ ግን ብዙ ተጫዋቾችን ለቋል። አሁን ይሄ ግብ ጠባቂው እስማኤል ዋቴንጋን ጨምሮ 5 ተጫዋቾች ብቻ ነው ያስፈረመው ና እኔ አሁን ኢትዮጵያ ቡና ቀጠረ ወይም ሳይሆን የ17 ዓመት ብሔራዊ ቡድን የታንዛኒያ ተሳትፎ ከተመለሰ በኋላ እዚህ ፕሮግራም ላይ አቅርበናቸው ነበር ና ታዳጊው ግብ ጠባቂ ያለው ነገር ሁሌም እኔ ላይ ጥያቄ ምልክት ይሆናል፣ ሁሌም ጥያቄ ይፈጥርብኛል። ባለፈው የውድድር ዘመን ከ16 ተሳታፊ ክለቦች መካከል 14ቱ የውጭ ሀገር በረኛ ነበር ሲጠቀሙ የነበረው ና ታዳጊዎቻችንን የት ልናደርጋቸው ነው? አሁን የግብ ጠባቂነት ተስጦ ያላቸው ወደ ግብ ጠባቂነት እንዲመጡ፣ ለምሳሌ ፒተር ሽማይክል ያሳየው ድንቅ ብቃት ካስፐር ሽማይክል እንዲፈጠር ና የፕሪሚየር ሊጉ የወሩ ኮከብ የዓለም ዋንጫው ምርጥ ግብ ጠባቂ ዝርዝር ውስጥ እንዲገባ ያደረገበት ሂደት ነው የምናየው ና እኛስ ወዴት እየሄድን ነው? በቃ በረኛ ላናመርት ነው ማለት ነው የሚል ጥያቄ እነ ተካበ ዘውዴን የተመለከትክበት እነ ጸጋዛ ባስክዶምን እነ ደሳለኝን ያየህበት የኢትዮጵያ የግብ ጠባቂዎች ታሪክ አበቃለት ማለት ነው ትላለ እና እነኚህ የሚመጡ ግብ ጠባቂዎችስ ምንድን ነው ለኢትዮጵያ ታዳጊዎች ተስፋ ሊሆኑ የሚችሉት የሚለውንም ታያለ። ምናልባት ሮበርቶ ዶንኮራ ረጅም ጊዜ የቅዱስ ጊዮርጊስ መረብን ባለማስደፈር ያው የሪከርድ መያዛችን ዝርክርክነት እንዳለ ሆኖ የእሱ ስም ሲነሳ ነበር። ሌሎቹስ ምን አሳዩን? ላይክ በግብ ጠባቂ ካለመውረድ የተረፈ ቡድን አለ? በግብ ጠባቂው ድንቅ ብቃት ሻምፒዮን የሆነ አለ? እንደዚህ አይነት ጥያቄዎችን ታነሳለ ተጫዋቾቹ ላይ፣ የውጭ ሀገር ተጫዋቾች ላይ የምናነሳው ና አንድ ክለብ አንድ የውጭ ሀገር ግብ ጠባቂ ሲኖረው ከስሩ ያሉት ሁለተኛ ና ሶስተኛ ግብ ጠባቂዎች በምን መልኩ ይያዛሉ የሚለው ለምሳሌ ለሻምፒየንስ ሊግ የሚጠቀሟቸው አለ፣ ለፕሪሚየር ሊግ የሚጠቀሟቸው አለ፣ ለተለያዩ ውድድሮች የሚጠቀሟቸው ግብ ጠባቂዎች አሉ። እንዲህ ፕላን ይዘን ነው ተጫዋቾች የምናመጠው? ይሰመርልኝ ኢትዮጵያ ቡና ነው እያልኩ አይደለም። ሁሉም ተሳታፊ ክለቦች ምን እቅድ ኖሯቸው ነው ግብ ጠባቂ የሚያመጡት የሚለውና ችግሩ ግብ ጠባቂዎች ከውጭ መምጣት አለመምጣታቸው ነውን የሚል ጥያቄም ታነሳለ። ምን ያህል ጎል በፕሪሚየር ሊጉ ይገባል? የአጥቂዎቻችን ብቃት እስከምን ድረስ ነው? እንደገና ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ውድድር ላይ ጨነቃለሁ እንደሚለው ሁሉ ኮታ ሲስተሙን በደንብ መጠንቀቅ አለበት። የተጫዋቾች እንግሊዝ ላይ 5-6 እንደሚባለው ኮታ አንድ ቡድን ውስጥ ምን ያህል ተጫዋቾች የውጭ ተጫዋቾች ሊኖሩ ይገባል የሚለውን ማየት ነው እንጂ አለበለዛ አሁን ኢትዮጵያ ውስጥ እኮ በቶፕ በምትላቸው ሊጎችም ሱፐር ሊጉ ላይም የውጭ ሀገር ግብ ጠባቂዎች ተመራጭ እየሆኑ ነው እና የግብ ጠባቂዎች ጀኔሬሽን የግብ ጠባቂዎች የኢትዮጵያውያን ግብ ጠባቂዎች ተስፋ መክኗል ነው ማለት የሚቻለው። ምክንያቱም አያምኑባቸውም ክለቦቻችን ማለት ነው። መከላከያም ያው ሀገራዊ ስሜት ስላለውና
መከላከያ ኢንቱ ኮቴሽን መከላከያ ስለሆነ አይቀጥረም። ያው መቼስ የውጭ ሀገር ወታደር ሀገሩን አይከላከልም አይደል? ለኢትዮጵያ አይሰለ ከዛ መነሻው ነው ከሎጂክ መነሻው ሆኖ አይቀጥረም እንጂ እሱም እኮ የሚያስበው ነገር ይመስለኝ ይሆናል ሌሎቹን ስታይ ማለት ነውና ግብ ጠባቂ ላይ አሁንም ሊታሰብበት የሚገባ አንድ ዲፓርትመንት ያፈረስክ ቡድን ገነባሉ ብትል ነገ ምንም ነው በሄራይ ቡድን እኮ በሄራይ ቡድን የሚሆነው ወይ ከቤቱ አምጥታ አይደለም ለበሄራይ ቡድን በረኛ መታጨውተው ወይም ኦቨር ቤንች የሆነ ወይም ቤንች የሆነ በረኛ አይደለም ለበሄራይ ቡድን መታመጣውና በኢትዮጵያ ህግ እስከተመረው ድረስ የኢትዮጵያ እግር ኳስ ፌዴሬሽን ሊያንገበግቦ ይገባል ይሄ ጉዳይ ምክንያቱም ከ16 ተሳታፊ ክለቦች 14 የውጭ ሀገር በረኛ አላቸው ማለት በሄራይ ቡድኑ በረኛ የለው አብዛኛው ነገር ቀደም ሲል ተነስተዋል ግን የተወሰኑ ነገሮች ለማንሳት ያክል ኢትዮጵያ ቡና በርከት ያሉ ተጫዋቾችን በተለይ አብዛኞቹ ወደ ጅማ አባጅ ፋርማ ማምራታቸው ይታወሳልና አልሐሰን ካሉሻ በጣም ጥሩ ፊርማ ነው ብዬ ነው ማስበው አማካኝ ተጫዋች ላይ ወልዲያ ሲጫወት የነበረው ዳንኤል ደምሶ አለ ከሱ ጋር ሆኖ መሃሉ ላይ ከዛ ባለፈ ደግሞ ንታምብ ያለ ስለዚህ የኢትዮጵያ ቡና አማካይ ክፍሉ በጣም ጠንካራ መሆኑን ያግዛል ማለት ነው አልሐሰን ካሉሻ በባህሪ ወደፊት እያጠቃ ነው ከአማካይ ቦታ እየተነሳ አጥቂዎቹን ሁሉ የማገዝ ባህሪ ያለው በጣም አደገኛ ተጫዋች ነው በጣም ምርጥ ተጫዋች ነው ግብ ጠባቂውም ላይ ስናይ በዩጋንዳ ብሔራዊ ቡድን ብዙ ጊዜ ልምድ ያለ ነው በተለይ በመስራቅና መካከለኛው አፍሪካ ዋንጫ 2015 ኢትዮጵያ ላይ ተሰጋጅቶ በነበረበት ሰዓት ላይ በፈረንጆች አቆጣጠር የዩጋንዳ ግብ ጠባቂና ምርጥ የተባለው ይህ ግብ ጠባቂ ነው ዩጋንዳዊው ግብ ጠባቂ ኢስማኤል ነውና ከዚህ አንፃር እንግዲህ ብዙ ነገር ሊጠቅማቸው ይችላል ግን ቀድም የተነሳው ነገር መሰረታዊ ነገር ነው ብሔራዊ ቡድን ላይ ተጽዕኖ እንደሚያመጣ ምንም ጥያቄ የሌለው ነገር ነው እና ተጫዋቾችን ክለቦቻችን ሲያስፈርሙ ለሀገራዊ ቡድኖችም ማሰብ አለባቸው ለብሔራዊ ቡድንም ግብአት ይሆናል ወይስ አይሆንም የታዳጊዎች እጣ ፈንታስ ምን ይሆናል ለታዳጊዎች በየትኛው ጨዋታ ላይ ነው ድል የምሰጠው የሚሉ ነገሮችን ማየት አለባቸው እንግሊዝ ብዙዎቻችን የምንከታተለው ሊግ ነው እንግሊዝ ውስጥ አይታችሁ ከሆነ የውጭ ሀገር ተጫዋቾች አብዛኞቹ እንግዲህ ከተለያዩ ሀገራት የተሰባሰቡ ናቸው የየክለቦቹ ተጫዋቾች ግን የግድ እንግሊዛውያን ተጫዋቾች በታዳጊ ቡድን ውስጥ አሉ እነዚህ ታዳጊዎች ደግሞ ድል ይሰጣቸዋል በየትኛው ውድድሮች ለምሳሌ ሊግ ካፕ ላይ ሊሆን ይችላል ኤፍኤ ካፕ ላይ ሊሆን ይችላል ፕሪሚየር ሊግ ላይ ደግሞ እነዚህ ሻምፒዮንስ ሊግና ፕሪሚየር ሊግ እነዚህ ዋናዎቹ ተጫዋቾች ከተለያየ ሀገር ላይ የመጡ ወይም ከተለያየ ሀገር የተሰባሰቡ እነዚህ ተጫዋቾች ይኖራሉ እንግሊዛውያን ደግሞ ታዳጊዎቹ ድል ይሰጣቸዋል በእንደዚህ አይነት ውድድር እኛ ጋር ሁለት የውድድር መስኮች ናቸው ያሉት ሁለቱንም የውድድር መስኮች ላይ ተመሳሳይ አይነት ፊት ነው የሚሰለፈው አትሊስት እንኳን በፕሪሚየር ሊግ ተስፋ የሚጣልባቸውን ተጫዋቾች አሳርፈን ዋናዎቹን አጫውተን በጥሎ ማለፉ ደግሞ እድል የሚሰጥባቸው ለነዚህ ተጫዋቾች ቢሞከሩ የኛ ጋር ታዳጊ ተጫዋቾች የሚሞከሩ ታይታችሁ ከሆነ ሲቲ ካፕ ላይ ነው ከሲቲ ካፕ ባለፈ የነጥብ ጨዋታ ላይ ምንም አዎ ሲቲ ካፕ ላይ ታያችኋል ከዛ በኋላ ታያችሁ አመት ሙሉ ቁጭ ይሉ ሲቲ ካፑም ይጠቅሙኛል ብለው አስበው ሳይሆን ክለቦች ዋናዎቹ እንዳይጎዱባቸውና አመቱን ሙሉ ስለሚያርሱባቸው እንዳይደክሙ ለመጠበቅ በነገራችን ላይ የግብ ጠባቂው መምጣት ብቻ አይደለም ለኔ ደግሞ ትልቁ ትኩረት ይሄ ግብ ጠባቂ ወደኛ ሀገር ሲመጣ ይዞልን የሚመጣው ነገር ምንድነው የሚለው ነው ሼርም ያረጋን ነገር ምንድነው የብሔራዊ ቡድን ግብ ጠባቂ ሆኖ ለምን ነው ያገሩ ክለቦች ያልተቀራመቱት ይልጅ ለምን ሚል ጥያቄ ታነሳለ አገሩ ላይ ያሉ ክለቦች ነበሩ ኡጋንዳ ውስጥ ያሉ ትላልቅ ክለቦች አሉ እነኛ ክለቦች ለምን እንደ ያልፈለጉት ይሄን ተጫዋች ይሄንም ጥያቄ አዎ ይሄንም ጥያቄ እንድታነሳ ያረጋል እኮ ምናልባት የኛ ብሔራዊ ቡድን ግብ ጠባቂ ጌታነናውን ዘንድሮ ያልተሻማ ክለብ የለም አይደል ልክ እንደዚህ ለምን ነው ልጁን ያልተሻሙት ሚል ነገር እንድታነሳ ያረጋል ያው ስጋታችን ነው አዎ ያው የኢትዮጵያ ሊግ እንደምታቋሹ ገንዘብ ተኮር ለሆኑ አፍሪካውያን ተጫዋቾች ህግም የተሰመረ ነገርም የተቀመጠ ነገርም ሳይለው እንዲመጡ ያደርጋቸዋል በቃ ብላክ ማርኬት ሆኗል ለማለት ያስችላል ለማንኛውም ናው ስፖርት ሳምንታይ ዝግጅታችን እንደቀጠለ ነው የሚገኘው አዲስ አበባ እግር ኳስ ክለብም የተለያዩ አሰልጣኞችን ቴክኒካል ዳይሬክተርንም ጨምሮ መቅጠሩ እየተገለጸ ነው የሚገኘው እንደ መረጃ ያክልና አንሳው ብዬ ነው መሰረት ማንን የሴቶቹ አሰልጣኝ አድርጓታል የሴቶቹ እግር ኳስ ቡድን አሰልጣኝ እንዲሁም ደግሞ በቴክኒክ ዳይሬክተርነት ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ውስጥ ይሰራ የነበረውን ዳንኤል ገብረ ማርያምን እንደዚሁ አዳማ ነበር አምና ላይ ኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ዳይሬክተርም ሆኖ የሰራባቸው አጋጣሚዎች ነበሩት እሱን ደግሞ በቴክኒክ ዳይሬክተርነት ክለብ ወደ ራሱ ማምጣቱ የ2 ዓመት ፊርማ እንደፈረሙ የሚገለጽ ነው